የሩሲያ ክሩዝ ሚሳይሎች መላውን ዩክሬንን ሲያናፍሯት ለዋድረዋል። ሩሲያ የበቀልበትሯ እጅጉን መጠንከሩን የሚነገረው አሜሪካ የአፍጋን ኮማንዶዎች አሰልጥናና ወደ ተለያዩ ሀገራት ያሰደደቻቸውን በዩክሬን ጦርነት ሩሲያ ልትጠቀማቸው ማዘጋጀቷ ተነግሯል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገሯ ኖርዌይ ደግሞ በጎረቤት ዩክሬን የሚፈሰው ደም አስቆጥቶኛል ስትል የጦር ኃይሏ በከፍተኛ ተጠንቀቂ ቆም ዘንድ ትእዛዝ ሰጥታለች። በሌላም ዜና በሩሲያና ዩክሬን ጦርነት መራዘም የዓለም ረሃብ እጅጉን አሳሳቢ ደረጃ ላይ መድረሱ ተነግሯል። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለምን እንደዚህ ለዛሬው መፍትሄ አልባ የችግር አረንቋ የጣላት የሌላ የማንም ሴራ ሳይሆን የአሜሪካ ልክ ያጣ መቋመጥ ነው ይባላል። የቀዝቃዛው ጦርነት ዘመን የቀድሞዋን ልዕለ ኃያል ሀገር ዩኤስኤስአርን በማፈራረስ በሌላም አነጋገር የዋርሶን ኪዳን ውል በመደርመስ ከተጠናቀቀና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኪዳን ብቻ መቅረቱ የዓለምን ሚዛን አንድ ክንፉ እንደተቆረጠ እርኩም ሚዛኑን እንዳይጠብቅ አድርጎታል። የቀድሞዋን የሶቪየት ህብረት ግዛቶች እንደ አሜባ ብዙ ቦታ ከፋፍሎ በማስቀመጡ በፊት ክፍለ ሀገር የነበሩት ዛሬ ላይ ራሱን የቻለ ሉዓላዊ ሀገር መሆናቸው ውስጠ ሚስጥር እንኳንስ እንደ ፑቲን የአንዲቷን ሶቪየት ህብረት ማጀት ተንደላቆል አደገበት መሪ ቀርቶ የዚያን ዘመን ታሪክ ለሚያውቀውና ዛሬ ላይ ያለውን እውነታ ለሚታዘበውን ግራ ይሆናል። ለዚያም ይሁን ለዚህ ዘመን ነውጥና ጦርነት የአሜሪካ እጅና ምላስ ከምንም የቀደመ ስለመሆኑ የሚስማሙበት ብዙዎች ናቸው። በዓለም ላይ የዘረኛነት መዘዝ ቢመዘዝ ከዚያቸው አሜሪካ ነው። የሀገራትንና የህዝቦችን አንድነት የማፈራረስ ስለት ቢቀመር ዋናው ሰነድ የሚረቀቀው በዚያቸው ሀገር ማጀት ነው። ጠንካሮችን ለማሽመድመድና ለማኮላሸት መቀጥቀጫ መዶሻው ቢዘጋጅ እዚያው ነው። የክፉና የመሰሪ ሴራ ሁሉ ቢቆፈር የተቀበረው ከዚያች ሀገር ምድር ስለመሆኑ እንደ ኢራንና ፍልስጤማውያኑ ወዲያም እንደ ሰሜን ኮሪያ የሚመሰክረው እንደኛ የለም ነው የሚሉት ሀገራቱ። አሜሪካ አንድ በኃይሏ ሁለትም በጥበቧ ሶስትም በዶላሯ ያላሽመደመደችው ኃይል ያልቆለፈችው የሀያላን ምላስ የለም ነው የሚባለው። ከአሜሪካ በተቃራኒ ቆመው አሻፈረኝ የሚሉ ካሉ ደግሞ ቅድሚያ በማዕቀብ ናዳ ይደበደባሉ። ቀጥሎም ከገዛ ህዝባቸው ነውጥና ተቃውሞ እንዲነሳባቸው እንደ አብነትም የወቅቱን ኢራንን ማስታወስ፣ በዚያም አልበቃ አለዝብ ካሉ ደግሞ ከድንበር አጎራባች ሀገራት ግጭት እንዲፈጠር ይደረጋል። ይሄ ሁሉ ኮሶ የሚበጠበጥባት ደግሞ ዓለም መሆኗ ይታወቃል። ይህች ዓለም ወዲህ መለስ ስትል የህዝብ ብዛቷ ከመታረጃ ሰይፍ በላይ አስፈሪ ሆኖባት ትገኛለች። ትለብሰው የላት ትከናንበው አማራትን ሆኖባታል። ዛሬ በሩሲያና በዩክሬን መካከል ጦርነት እንዲጫር ዋናው መንስኤ የአሜሪካ መራሹ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በምስራቅ አውሮፓ የባልካን ቀጠና መስፋፋት ጉዳይ እያደር ለሩሲያ ስጋት የመሆኑ ነገር ነው። ሩሲያ ጦሯን ሰብቃ በዩክሬን ላይ ስትወረውር ቀድሞ አለን ምን የቆረጠ ይነካሻል ሲሉ የነበሩት አሜሪካም ትሁን ያጣመረቻቸው የምታዛቸው አውሮፓ መንግስታት ለዩክሬን እጃቸውን እንጂ ልባቸውን ሊሰጧት አልቻሉም። ይሄ ማለት ሲገለጥ ደግሞ ለሸክም የከበዳትን የጦር መሳሪያ ሰጧት እንጂ ከሩሲያ የሚወርድባትን የእሳት ውርጅብኝ በአካል ገብተው ሊመክቱላት ደርሶ ህይወታቸው ሊሰውላት አልደፈሩም። ምዕራባውያኑ ለዩክሬን የጦር መሳሪያቸውን በሰጡ ቁጥር የሩሲያ ቁጣ እየነደደ የዚያ ቀጠና ሰማይ ቢሉ ምድሩ ሁሉ የእሳት ቋያ ምድጃ ሆኗል። ከሩሲያና ዩክሬን ጦርነት ባለፈ ጣልቃ የገቡት ምዕራባውያኑ ለድፍን ዓለም ያተረፉላት ወደ ትነት መቀየር ሆኗል። በዚህ ወቅት ቀድሞ የዶላር ምንዛሪያቸውን ቋጥረው ከዩክሬንና ከሩሲያ ገበያዎች የጥራጥሬ የምግብና የነዳጅ ዘይት ሲሸምቱ የነበረው የአረቡና የአፍሪካ መዛኙ ሀገራት የመሸመቻ አቁማዳቸውን ጠቅልለው ወዲህም የነዳጅ ተቀላቢ ኢንዱስትሪዎቻቸውን፣ ፋብሪካዎቻቸውን ቢሉ መኪኖቻቸውንና የጋዝ ምድጃዎቻቸውን ተንኳኩተው መቆማቸው ይታወቃል። ሰሞኑን የእህል ያለህ ለሚለው የተቀረው ዓለም ክፍል በተለይም የድሃው የአፍሪካ አህጉር በርካታ ሀገራት የእህል ምርታቸውን ለመላክ ዩክሬንና ሩሲያ ይስማሙ ዘንድ የተባበሩት መንግስታት ድርጅት የጀመረውን ጥረት ሩሲያ አላደርገውም ስትል ውሃ ቸልሳበታለች። የነገሩ ውስጠ ምስጢር ደግሞ ዩክሬን በ16 የሰው አልባ ጦር አውሮፕላኖች ባለፈው ሳምንት በሩሲያ የጥቁር ባህር የወደብ ከተማ ሴቫስቶፎል በሰፈረው የሩሲያ የባህር ኃይል እዝ ላይ በመርዛማ ቫይረስ የተለወሱ የወባ ትንኝ መሰል ወረርሽኞችን መጠቀሟና ከባድ ጥቃት መፈጸሟ ነው። የሩሲያ መሪዎች ብድሩን የማይመልስ አይወለድ ያሉ ነው የሚመስሉት። ባለፈው ሳምንት በዩክሬን ለተፈጸመባቸው ጠንካራ ጥቃት ምላሻቸውን ለመስጠት አፎቂያቸውን ስለው በመላዋ ዩክሬን ላይ ዘምተዋል። የሩሲያ መሪዎች ከሩሲያም ይሁን ከዩክሬን ምድር የሚዛቀው የጥራጥሬ ቢሉ የቅባት እህል ፍንካቹ በመርከብ ተጭኖ እንዲወጣ አልፈቀዱም። የዩክሬን የመሰረተ ልማት ሚኒስቴር
ባወጣው መግለጫው 218 መርከቦች ከዩክሬን ስንዴ ለመጫን መንጣታቸውን ሲገልጥ ሩሲያ ግን የመውጫ ወደቡን ዘግታለች ነው ያለው። ይሄ መሆኑ ደግሞ የዶላር ምንዛሪያቸውን ቋጥረው የስንዴ ጫኝ መርከቦችን ለሚጠብቁት ሀገራት ትልቅ መርዶ ነው። ይህች ዓለም በመሰሪዎች መርዘኛ ወጥመድ የማዕድ ገበታዋ ፍርፋሪ አጥቷል። ቀድሞው የኮሮና ቫይረስ ወረርሽኝ ሲከሰት ኡታው የበረታባት ዓለም ከዚያ ጨለማ አንድ እግሯ እንኳን በተገቢው ሳይወጣ ያንኑ የወጣው እግሯን ማረፊያው የመሰሪዎቹ ወጥመድ ሆኗል። ጦርነት ሰው ሰራሽ ነው፣ ስደት ረሃብና ልቂትን የሚያመጣ። ለነዚህ ሁሉ ሰቆቃዎች የማፍተያው ጉዳይ በእጁ ያለው የሰው ልጅ ከነዚህ ወጥመዶች ለማውጣት ከመጣሪ ልቅ ይብሱን ወደዚያው ሲከንፍ ይታያል። ይህ ጦርነት ያለ ብሎ የእሳት አሲድን እያነደዱ በገንዘብ ማራገብ ዓለምን ያተረፈላት ነገር ቢኖር አመድ ብቻ ነው። መካር አለያም ገላጋይ ቢሉ ዳኛና ፍትህ የታጣለት የሀያላኑ ምስጥርጥር ጦርነት ዓላማና ግቡ ምን እንደሆነ እኒያ የጦርነቱ ጠንሳሾችና ጠማቂዎች እንኳ መመለስ ተስኗቸዋል። ጦርነቱ ቀጥሏል። ሁለቱ ሀገራት በጦርነቱ ቀጥታ ስማቸው ይጠራል፣ ሩሲያና ዩክሬን። ግን ደግሞ ተሳታፊዎቹ ቁጥር ስፍር እንደሌላቸው ይታያል። በዚያ ላይ እርስ በርስ የመወነጃጀሉ ነገር ከዩክሬንና ሩሲያ በላይ ባለቤት ያደረገ የሚመስለው አሜሪካና ሸሪኮቿን መሆኑ በግልጥ ይታያል። አሜሪካ ለዩክሬን የጦር መሳሪያና ጥይት ስትሰፍር ወንጀል ሆኖ አልተጣፈም። ሩሲያ ከኢራን ላይ የሰው አልባ ጦር አውሮፕላኖች አገኘች በሚልና ከሰሜን ኮሪያ የሮኬት ድጋፍ ተሰጣት በሚል ክፉኛ ስትብጠለጠል እንደነበረ አይዘነጋም። ዛሬ ከወደ አሜሪካ በወጣ ዜና ደግሞ ሩሲያ የአፍጋንን ኃይሎች አሰልጥና በዩክሬን ጦርነት ልታሳለፍ መሆኑን አሳይቷል። ሶስት የአፍጋን ጀነራሎች ለአሶሺየትድ ፕሬስ በሰጡት ማብራሪያ ሩሲያ በብዙ ሺህ የሚቆጠሩ የአፍጋንን ኃይሎች ለመሳብ ጥረቷን አጠናክራለች ነው ያሉት። ሩሲያ ለአፍጋናውያኑ ስልጡን ኮማንዶዎች በወር $1,500 ደሞዝ መቁረጧንም ነው የአፍጋን ጀነራሎች ያስታወቁት። ሩሲያ የአፍጋንን ኮማንዶዎች በጦርነት ለማሳተፍ የቅጥሩ ስራ የተከናወነው በዋናነት በሩሲያዊ የዋግነር የግል ኩባንያ አማካይነት መሆኑም ነው የተገለጠው። የሪፐብሊካን ፓርቲ የኮንግረስ አባላት የባለፈው ነሐሴ ወር ሪፖርት ቀድሞ በአሜሪካ ባህር ኃይል የሰለጠኑት ግሪን በረትስ የሚል ስያሜ የተሰጣቸው የአፍጋን ኮማንዶዎች ስለ አሜሪካ አጠቃላይ የጦር ስልት ሌላው ቀርቶ ለአይኤስ ኃይሎች አሳልፈው እንደሚሰጡ ማስጠንቀቃቸው ይታወሳል። እንደ ሪፐብሊካኑ ኮንግረስ አባላት ሪፖርት እኒያ የአፍጋን ኮማንዶዎች የአሜሪካን ምስጢር ለሩሲያና ለኢራን ልቅም አድርገው አሳልፈው መስጠታቸውም ነው የተገለጠው። የቀድሞው የአሜሪካ ስለላ ተቋም ሲአይኤ ዋና ዳይሬክተር ሚካኤል ሙልሮይ ይናገራሉ። የአፍጋን ኮማንዶች ቆራጥና ጨካኝ ጦረኞች፣ ቀድሞ ነገር ከሞት በስተቀር አጥፎ የሚያስተኛቸው እንደሌለ ይገልጣሉ። በዚህ ጉዳይ ጥያቄ የቀረበለት የሩሲያ የመከላከያ ሚኒስቴር የሰጠው ፍንጭ የለም። የሩሲያው የግል ወታደራዊ ኮንትራክተር ዋግነር ባለቤት የቭጌኒ ፕሪጎዚን አፈቀላጤ በጉዳዩ ዙሪያ በሰጡት ማብራሪያ ሩሲያ ቀድሞ የአፍጋን ኮማንዶች የመቅጠሯን ነገር ክሬዚ ወይም ነንሰንስ ሲሉ ተጸይፈውታል በገዛ ቋንቋቸው። በዚሁ ጉዳይ ለማብራሪያ የተጠየቀው የአሜሪካ መከላከያ መስሪያ ቤት ፔንታጎንም የሰጠው ምላሽ አልተሰማም። ይሁንና ግን የፔንታጎን ባለስልጣናት የዋግነር ኩባንያ ያንን ቢያደርግ ምን ያስደንቃል? ከዚህ ቀደምስ የበርካታና የሌሎች ሀገራትን ቅጥረኛ ወታደሮች ሩሲያ እንድታሰማራ ሲያቀርብ አልነበረም ወይ ሲሉ ያሳያሉ። እነዚያ የአፍጋን ኮማንዶዎች ለሩሲያ ወግነው በዩክሬን ጦርነት ከተሰለፉ ደግሞ ቀድሞውኑ በአሜሪካ ጥቁር ደም ያረገዘ ቂመኛ ልብ ነውና ያላቸው በዚያ በዩክሬን ምድር የአሜሪካን እጅ ካገኙ አመድ ለማድረግ ወደ ኋላ አይሉም ነው የሚባለው። ሩሲያ ከነዚያ ካለፉት 3 ቀናት ወዲህ በዩክሬን ላይ ማዕቷ እየወረደ ነው። የፑቲን ክሩይዝ ሚሳይሎች ከምድር እየተምዘገዘጉ መላዋን ዩክሬንን በእሳት አረር ሲቆሏት፣ የሩሲያ ቦምብ ጣይ አውሮፕላኖች ደግሞ ከሰማዩ ሲያሻቸው እያጓሩ ሲያሻቸው ደግሞ በለሆሳስ ደረታቸውን ወደ ዩክሬን ምድር ጠጋ አድርገው ባዩትና ባገኙት ላይ ሁሉ መቅሰፍታቸውን እያወረዱት ያልፋሉ ነው የሚባለው። በዚያም የተነሳ መላዋ ዩክሬን የመብራት የውሃ ነገር 80% ደብዛው እንደጠፋ ይነገራል። ዩክሬናውያኑ አበሳቸው ከፍቷል። የዩክሬኑ ጠቅላይ ሚኒስትር ደኒስ ሽምሃል ዛሬ ረፋድ ላይ በሰጡት ማብራሪያ የሩሲያ የሰው አልባ ጦር አውሮፕላኖችና ክሩይዝ ሚሳይሎች በ10 ግዛቶች ያሉ 18 የኃይል ማመንጫ ተቋማትን ሙሉ በሙሉ ማውደማቸውን ገልጠዋል። የዩክሬን አየር ኃይል በበኩሉ ባወጣው መግለጫ ዋና ከተማዋን ኪቭን ለማጥቃት ከተወነጨፉት ከ50 በላይ ክሩይዝ ሚሳይሎች 44ቱን መጥቶ ማምከኑን ያስታወቀው ዋና ከተማ ኪቭ እዚህም እዚያም የከባድ ፍንዳታ ድምፅ ሲንጣት መሰማቱን የዘገበው ሜትሮ ነው። ሩሲያ የበቀል በትሯን ያጠነከረችው ከባለፈው ሳምንት የጥቁር ባህር የወደብ ከተማ ሴባስቶፎል ከዩክሬን የተለየ ጥቃት በኋላ ነው ሲል ዘ ድራይቭ በሰፊው ዘግቧል። የአሜሪካ ጦር በበኩሉ ዛሬ ባወጣው መረጃ የሩሲያ ስሪቱን AK-74 ክላሽንኮቭ ጠብመንጃ እንደሚፈልገው አስታውቋል። ይህ ምስራቅ አውሮፓ ባልካን ቀጠና ምድር ይረገጠው ሁሉ የእሳት ረመጥ፣ ይላሰው ይቀመሰው ሁሉ ከላንቃ የማይወርድ፣ ይለበሰው ሁሉ ደግሞ እሳትና ይተነፈሰው አየር ሳይቀር የጥይት
ባሩድ ሽታ እንደሆነ ይነገራል። ከሩሲያ ጋር ድንበር የምትጋራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገሯ ኖርዌይ የጦር ኃይሏን በከፍተኛ ተጠንቀቅ ማቆማ ነው የተሰማው። የስካንዲኔቪያ ሀገር ኖርዌይ የጸጥታው ጉዳይ እጅጉን አሳሳቢ ሆነባት ደግሞ አጂግ የተራቀቁና ሚስጥራዊ የተባለላቸው የሰው አልባ የጦር አውሮፕላኖች በነዳጅ ዘይትና የጋዝ ሀብቷ አቅራቢያ ከታዩ በኋላ ነው። የኖርዌዩ ጠቅላይ ሚኒስትር ዛሬ ረፋድ ላይ በሰጡት መግለጫ ሩሲያ ባርክቲክ አዋሳኝዋ ላይ እጅግ ግዙፍ ኃይል ማስፈሯን ምን ያሰመሩበት ይሆንና ሩሲያ በኖርዌይ ላይ የቀጥታ ጥቃት ለመሰንዘር ስለማቀዷ ያሉት ነገር የለም ነው ያለው አጃንስ ፍራንስ ፕሬስ። ትናንት ምሽት የዩክሬን የሰው አልባ ጀልባዎች በሩሲያ የጦር መርከቦች ላይ ከባድ ጥቃት መሰንዘራቸውም ተነግሯል። የእስራኤሉ የብሔራዊ የዜና ተቋም አሩስ ሼቫ ባሰራጨው ዘገባው ሚጢጢዮቹ የዩክሬን የሰው አልባ የጦር ጀልባዎች እንደ እንቁራሪት ከውሃው ክፍል ፍንጥር እያሉ ወጥተው ግዙፎቹን የሩሲያን የጦር መርከቦች ማውደማቸውን አሳይቷል። ዘጋርዲያንም የአሩስ ሼቫን ዘገባ ባጠናከረበት መረጃው ሶስት የሩሲያ ግዙፍ የጦር መርከቦች በእነዚያ የዩክሬን የሰው አልባ የጦር ጀልባዎች ጥቃት ጋይተዋል ነው ያለው። ይህ ባንዴ እንዳለ ዛሬ ጦርነቱ ዋነኛ ተዋናይ በሆኑት በአሜሪካና በሩሲያ መካከል ምንም አይነት ስምምነት እንደማይኖር The Future of Freedom Foundation በዝርዝር አውጥቶታል። የዩክሬን ጦርነት ዓለምን ማንኮታኩቱን የተገነዘቡ የአሜሪካ ተንታኞች የአሜሪካው ፕሬዚደንት ጆ ባይደን ከሩሲያው ፕሬዚደንት ቭላድሚር ፑቲን ጋር ለመዋጋት ከመፋከር ይልቅ ወደ እርቅና ስምምነት ይመለሱ ዘንድ ከመምከር ያለፈ ተግሳጽና ዘለፋቸውን ይዘዋል። የአሜሪካ መንግስት ለዩክሬን የትጥቅና ስንቅ ድጋፍ መስጠቱንና ምላሱን ሁሉ ሰብስቦ እንዲሁም አሜሪካ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ጨርሶ መውጣትና በአውሮፓ ምድር ያለውን የጦር ማዘዣዎቿንና የጦር ኃይሏን በሙሉ እንድታስወጣ ከዚያም ሁሉ በላይ የአሜሪካ መንግስት በመላው ዓለም ያሉትን የጦር ኃይሉን አባላት በሙሉ ወደ ሀገር ቤት እንዲመልስ ውትወታው በርትቶባቸዋል። የዛሬው የዚያች ሀገር ፕሬዚደንት አዛውንቱ ሰው ጆሴፍ ሮቢነት ባይደን አሜሪካ በ80 ሀገራት ከ800 በላይ የጦር ማዘዣዎች እንዳሏት ይነገራል። አሜሪካ ግዙፍ ኃይሏን ካሰፈረችባቸው ቀጠናዎች ደግሞ በዋናነት በእስያ ቀጠና በደቡብ ኮሪያ 28500 በጃፓን 24000 ወታደሮች እንዳሏትና በመካከለኛው ምስራቅና በአፍሪካም እጅግ ግዙፍ ኃይል ማስደፈጧ ይታወቃል። ዘ ፊውቸር ኦፍ ፍሪደም ፋውንዴሽን በዝርዝር ሀተታው ማንም የአውሮፓ አህጉር ሀገር ወይም ደግሞ የአፍሪካ አህጉር ሀገር አሊያም የእስያ አህጉር ሀገር ባህር ውቅያኖስ አቋርጦ አሜሪካን የሚወር የለም ነው ያለው። በሌላም አነጋገር የአሜሪካ መንግስት መላውን ዓለም በነጻነት ሊተወው ይገባል ሲል ነው ያሰመረበት። የአሜሪካ መንግስት እስከዚህ ቆይታውና በጣልቃ ገብነቱ የሚያተረፈው ነገር ሰላም ሳይሆን በድፍን ዓለም ብጥብጥ፣ ሞትና ጥፋት ብቻ መሆኑን ዘገባው ያስረግጣል። ዛሬ ላይ አሜሪካ ከገዛም ብርቷ የሚነሱባት የገዛ ልጆቿ ነውጥ እያስጨነቃት መሆኑ ይታያል። ብዙዎች በገዛ የጸጥታ ኃይሎቿ ሳይቀር በቆዳ ቀለማቸው ብቻ በገፍ ተገድለውባታል። ያቺ ሀገር እንደ አልቃይዳን በመሳሰሉት የሽብር ቡድን መረቦች እጅግ ዘግናኝ እልቂትም ተስተናግደውባታል። አሜሪካ ዛሬም እንኳን በጥይት አልሞ ተኳሾች ሕፃናትን እንኳ ሳይራሩ የሚፈጁ ያሉባት ሀገር ናት። ነገር ግን በሌሎች ሀገራት የውስጥ ጉዳይ ጥልቅ ማለቱን ከእርሷ በላይ ላሳር ነው በተገቢው ታውቅበታለች። ለዚህ ደግሞ ሰሞኑን የህዝብ ተወካዮች ምክር ቤት አፈ ጉባኤዋ የወይዘሮ ናንሲ ፔሎሲ ባለቤት ክፉኛ መመታታቸው ያችን ሀገር አሁንም ይሁን ወደፊት ሳያሸበላ ዝንጀሮ ሲስል ያመሻልን አድርጓታል። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ቢቢሲን፣ ሲኤንኤንን፣ ሜይል ኦንላይን፣ ፒቢኤስ ኒውስን፣ ማላይ ሜይልን፣ ዘ ዲፌንስ ፖስት እና ዋሽንግተን ኤግዛማይነርን ተጠቅመናል።